በዚህ ቪዲዮ ችላ ልትሏቸው የማይገቡ 10 ያምሮ ጤና መታወክ ምልክቶችን ለመዳሰስ እንሞክራለን። ከመጀመራችን በፊት ይህ ቪዲዮ ለአንዳንዶች የሚረብሽ ሊሆን እንደሚችል ማስተጋቀን እንወዳለን። ስለሆነም ቪዲዮ የሚረብሻችሁ ከሆነ እንዳትከታተሉት እንመክራለን። አሁን በቀጥታ ችላ ልትሏቸው የማይገቡ 10 ያምሮ ጤና መታወክ ምልክቶችን እንመልከት። አንደኛ፣ ከሁለት ሳምንታት በላይ የቆየ የሐዘን ስሜት። ሁሉም ሰው በተለያየ ጊዜ የሐዘን ስሜት ይሰማዋል። ሆኖም ግን አብዛኛዎቹ የተለመዱ የሐዘን ስሜቶች ከጊዜ ወደ ጊዜ እየተሻሻሉ ይሄዳሉ። ባልተለመደ ሁኔታ ለሁለት ሳምንታትና ከዚያ በላይ የሚቆይ የሐዘን ስሜት የዲባቴ ወይም ዲፕሬሽን ምልክት ሊሆን ይችላል ሲል የአሜሪካ የአእምሮ ሕክምና ማህበር ዘ አሜሪካን ሳይኪያትሪክ አሶሲኤሽን አስጠንቅቋል። ብሔራዊ የአእምሮ ጤና ኢንስቲትዩት በበኩሉ ከዚህ ድባቴ ለመውጣት አለመቻል ወይም ከተለመደው በላይ ከባድ የሐዘን ስሜት ችላ ሊባል እንደማይገባ ይገልጻል። ሁለተኛ፣ ምክንያቱን በውል የማናውቀው ከፍተኛ የስሜት መዋዠቅ። የሰው ልጅ ስሜት በማንኛውም ቀን በአማካይ ምን ያህል ጊዜ እንደሚቀየር የስነልቦና ባለሙያዎች ያጠኑ ሲሆን፣ በዚህ ጥናት መሰረትም ሰዎች ከአሉታዊ ይልቅ ብዙ አዎንታዊ የደስታ ስሜቶችን የማሳየት አዝማሚያ እንዳላቸው ተደርሶበታል። አንዳንድ ጊዜ የሰው ልጅ ስሜቶች በየቀኑ መለዋወጥ ፍጹም የተለመደ ነው። ሆኖም ግን ምክንያቱን በማናውቀው ሁኔታ በተለይ በጸባይና ነገሮችን በመከወን አቅም ላይ ከፍተኛ ለውጥ የሚያስከትል ፈጣን የስሜት መለዋወጥ የባይፖላር ዲዞርደር ምልክት ሊሆን ስለሚችል ችላ ልንለው አይገባም። ሶስተኛ፣ ከቁጥጥር ውጭ የሆነ አብዝቶ የመስጋትና የመጨነቅ ስሜት። ዘና ለማለት መቸገር፣ እንቅልፍ ማጣት፣ እንዲህ ወይም እንዲያ ብለን እንገልጻቸው የማንችላቸው የህመም ስሜቶች የመንፈስ ጭንቀት ምልክቶች ናቸው። በአብዛኛዎቹ ቀናት ቢያንስ ለስድስት ወራት እንደዚህ አይነት ስሜት ከተሰማችሁ የአእምሮ ጤና ባለሙያዎችን ቀድሞ ማማከር ተገቢ ነው። አራተኛ፣ ከሌሎች ሰዎች ጋር የነበረንን መስተጋብር መሸሽ ወይም ራስን ማግለል። በማህበራዊ መስተጋብሮች ንቁ ተሳታፊ መሆንና ከሌሎች ሰዎች ጋር ጥሩ ጊዜ ማሳለፍ ለአእምሮና አካላዊ ጤንነት ጠቃሚ ናቸው። ነገር ግን ሰበብ እየፈጠሩ በተለይም ከዚህ በፊት ይወዷቸው ከነበሩ ማህበራዊ ግንኙነቶች መራቅን የሚያዘወትሩ ሰዎች የድባቴ፣ የመንፈስ ጭንቀት፣ የሳይኮሲስ እና መሰል የአእምሮ ህመም ምልክቶችን እያሳዩ ሊሆን ስለሚችል የአእምሮ ጤና ባለሙያዎችን ቀርቦ ማማከር አስፈላጊ ነው። አምስተኛ፣ በእውኑ ዓለም የሌሉ ነገሮች በስሜት ህዋሶቻችን እንዳሉ መስለው ሲስተዋሉ። አንዳንድ ጊዜ ከሰዎች ጋር በአንድ ክፍል ውስጥ ተቀምጣችሁ ምንም በሌለ ነገር ላይ የሆነ አካል ሲንቀሳቀስ አየሁ፣ የሆነ ድምፅ ሰማሁ፣ ስሜን የጠራኝ ሰው አለ፣ ወዘተረፈ የሚሉ ሰዎች አጋጥሟችሁ ሊሆን ይችላል። እነዚህ ሁኔታዎች በአእምሮ ህክምና ባለሙያዎች delusions and hallucinations ተብለው ይጠራሉ። እንደነዚህ አይነት ምልክቶች ከውኑ ዓለም መለየትን የሚያሳዩ ሲሆን እንደ schizophrenia እና schizoaffective disorder ያሉ የአእምሮ ህመሞች አይነተኛ መገለጫዎችም ናቸው። ስድስተኛ፣ የተለመዱ የኑሮ ክዋኔዎችን ለመፈጸም መቸገር። የህይወት ጉዟችሁ ሙሉ በሙሉ የተሳሳተ መስሏችሁ እንዲሁም ያንን ሁኔታ በመቋቋም ወደ ትክክለኛ የኑሮ መስመራችሁ ለመመለስ የማትችሉ መስሎ ተሰምቷችሁ ያውቃል? ከሁለት ሳምንታት እስከ ሁለት ወር የሚቆይ እንዲህ አይነት ስሜት ካስተዋላችሁ ምናልባትም የአእምሮ ህመም ምልክት ሊሆን ስለሚችል ወደ ህክምና ተቋማት እንድትሄዱ ትመከራላችሁ። በአሜሪካ የአእምሮ ጤና ማዕከል ጥናት መሰረት ለብዙ ሳምንታት በተለመዱ ሁኔታዎች ውስጥ መስራት የሚቸገሩ ሰዎች ወደ የአእምሮ ጤና ህክምና ተቋማት በመሄድ እንድታዩ ይመክራል። ሰባተኛ፣ በጣም ብዙ ወይም በጣም ትንሽ የእንቅልፍ ጊዜ መኖር። የሃርቫርድ ዩኒቨርሲቲ የህክምና ትምህርት ቤት እንደሚለው ከጠቅላላው ህዝብ ከ10 እስከ 18 በመቶ የሚሆነው የእንቅልፍ ችግር አለበት ተብሎ ይታመናል። በአእምሮ ህመም ለሚሰቃዩ ሰዎች ደግሞ በጣም ብዙ ወይም በጣም ትንሽ መተኛት በሁለት ወይም በሶስት እጥፍ ይበልጣል። የትኩረት ማጣት፣ ዲባቴ፣ የመንፈስ ጭንቀት ወይም ባይፖላር ዲስኦርደር ጋር የሚኖሩ ሰዎች 50 በመቶ ያህሉ በእንቅልፍ ማጣት ወይም ከመጠን በላይ በመተኛት እንደሚሰቃዩ ይህ ጥናት ያሳያል። ስምንተኛ፣ አደንዛዥ እፅን ወይም አልኮልን መውሰድ መጀመር። mentalhealth.com እንደሚያመለክተው የአእምሮ ህመም ምልክቶች ከሚስተዋሉባቸው ሰዎች መካከል 25 በመቶ እንደ ቁጣ፣ የመንፈስ ጭንቀት፣ የስሜት መናር ያሉ ስሜቶችን ለመፈወስ አደንዛዥ እፆችንና የአልኮል መጠጦችን ይጠቀማሉ።
ያምሮ ጤና ባለሙያዎች እንደሚሉት ደግሞ በድባቴ የመንፈስ ጭንቀት በስብዕና መቃወስ ወይም በስኪዞፍሬኒያ የሚሰቃዩ ግለሰቦች በሌላ ያምሮ ህመም ከተያዙ ሰዎች ይልቅ አደንዛዥ እጾችንና አልኮልን እንደ መቋቋሚያ ዘዴ የመጠቀም ድላቸው ሰፊ ነው። ዘጠነኛ ከቁጥጥር ውጪ ሆነ ከፍተኛ የቁጣ ስሜት ከመንሰው በላይ የሆነና በየትኛውም መንገድ ለመቆጣጠር የማይቻል ቁጣ የሚሰማቸው ከሆነ ምናልባትም እንዲህ አይነቱ ስሜት ከፍተኛ ጭንቀት ወይም ያልተቋጨ ሀዘን ስሜት ውስጥ እንዳላችሁ ማስጠንቀቂያ ሊሆናችሁ ይችላል። የሚገነፍል ከፍተኛ የቁጣ ስሜት እንደ ትራውማ፣ ባይፖላር ዲዞርደር፣ የአልኮል ሱሰኝነት፣ አንዳንዴም የድባቴ ምልክት ሊሆን ስለሚችል ባለሙያዎችን ማማከር ይበጃል እንላለን። አስረኛ ራስን ስለመጉዳት ወይም ራስን ስለማጥፋት ማሰብ። መቀመጫውን በአሜሪካን ሀገር ያደረገው ሜንታል ሄልዝ ፋውንዴሽን ይፋ ያደረገው ጥናት እንደሚያሳየው እድሜያቸው ከ30 ዓመት በታች ከሆኑ ሰዎች መካከል እስከ 10% የሚሆኑት ራስን ስለመጉዳት ወይም ራስን ስለማጥፋት ያስባሉ። ምንም እንኳን በዚህ ዙሪያ በይፋ የተገለጸ ጥናት ባይኖርም በአገራችን ኢትዮጵያም በርካታ ወጣቶች ራሳቸውን ለመጉዳት ከማሰብ በዘለለ ራሳቸውን እንደሚያጠፉ የሚያሳዩ የተበታተኑ መረጃዎች አሉ። ራሳቸውን ካጠፉ ሰዎች 90% የሚሆኑት ባይፖላር ዲዞርደር ወይም ዲባቴ በመሳሰሉ ከባድ ያምሮ ህመሞች ሲሰቃዩ የነበሩ ናቸው። ራስን ስለመጉዳት ወይም ራስን ስለማጥፋት የሚያስቡ ሰዎች በዚሁ ሳቢያ ህይወታቸውን የማጣት ድላቸው ሰፊ ነው። ይህ አይነት ስሜት በእናንተ ወይም በምታውቋቸው ሰዎች ላይ ካስተዋላችሁ ያምሮ ጤና ባለሙያ ዘንድ በመሄድ እርዳታ ማግኘት እንደምትችሉ መግለጽ እንፈልጋለን። ዛሬ ጨለማ መስሎ ታይቶን በህይወታችንም የተስፋ መቁረጥ ስሜት ውስጥ ልንሆን እንችላለን። ነገር ግን ነገ ብርሃን እንዳለና ሁኔታዎችም እንደሚቀየሩ ማስተዋል ተገቢ ነው። እንግዲህ በዚህ ዝርዝር ውስጥ ካሉት የአእምሮ ህመም ምልክቶች አንዱ ወይም ከዚያ በላይ የሚስተዋልባችሁ ከሆነ ራሳችሁን እንድትንከባከቡ፣ ይህም ማለት ወደ አእምሮ ጤና ባለሙያ ዘንድ እንድትሄዱ እንመክራለን። በዚህ ቪዲዮ የቀረቡት መረጃዎች ሁሉ ለትምህርታዊ ዓላማ ብቻ መሆናቸውን መግለጽም እንወዳለን። ስለተከታተላችሁን ከልብ አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ ካላችሁ ደግሞ ሰብስክራይብ በማድረግና የደወል ምልክቱን በማብራት ቤተሰባችን እንድትሆኑ ጠይቃችኋለሁ። ይህንን ቪዲዮ ከወደዳችሁት ላይክ በማድረግ አብሮነታችሁን ግለጹልን፣ ሼር በማድረግም ለወዳጆቻችሁ አድርሱት። አስተያየትና ጥያቄ ካላችሁ ደግሞ ብትጽፉልን ፈጣን ምላሽ የምንሰጣችሁ መሆኑን መግለጽ ፈልጋለሁ።